ራይ የእግዚአብሔር የመጀመሪያም የመጨረሻም ድምጽ ነው። የሚጠብቅ ነገር ቢኖር ራይ ብቻ ነው። እግዚአብሔር የሚፈልገው ሐሳብ ራይ ነው። ራይ ካንተ ከራስ የሚወጣ ነገር ነው። ሰልፍ ዲሲፕሊን ወሳኝ ነው። ማንነትህ ያለው በራይ ውስጥ ነው ማለት ነው። ምን ተሸክመሃል ነው እንጂ ማነክ አይሰራም። ምን ራይ ያለ ሰው ራዩ ነው የሚመስል። ጊዜ በህይወት ውስጥ ትልቁን ሚና የሚጫወት ነው። ከትንሽ ነገር ተነሳ ምን አይነት ራይ ያለ ራይ ያለ የምትል ከሆነ ለራይህ ምን አይነት ዲሲፕሊን አድርገ እየኖርክ ነው? ባለ ራይ ነገ የሚባል ነው። ጊዜው ዛሬ ነው ብሎ የሚያምን ራስን አሳድግ። በህይወት ላይ ሪስክ የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ጊዜን ሪስፔክት አድርጋት። ጎልክ አንተ ነክ፣ አንተ ጎልክ ነክ። ጊዜን ማትጠቀምባት ከሆነ ጊዜ ትጠቀምባሃለች። በህይወት ላይ ሪስክ የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ሪስክ ወሳጅ ሰው ከሆንክ ባለ ራይ ነክ። ንቁ! በዚህ ሰዓት ላይ ራዕይ ያስፈልጋችኋልና። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ምንም አይነት ዕዳ የሌለበት ልጅ። ሰባቱ መርህ የሆኑ በቪዥን ላይ ልትኖሩ ቪዥን አለኝ ካልክ እነኚህ ሰባት መርሆችን እየተማርን ያለ ነው። ከሰባቱ መርሆች ውስጥ አራቱን አይተናቸዋል። ስለዚህ እነኚህ ሶስቱን አይተናቸዋል። የመጀመሪያው የተመለከትነው ነገር ራዕይህን ጻፈው ነው። ሁለተኛው የተመለከትነው የስኬታማነትህ በጣም ወሳኝ የሆነውን ፓርት ደግሞ ምን አይነት ህይወት መኖር እንዳለብህ ስንመለከት ኢንድ ሪዛልቱን ጻፈው ማለት የመጨረሻውን ነገር ማየት ጀምር። እየኖርክ ያለው በመጨረሻው ህይወት ነው። ነገ የሚባለው ታሪክ የለም። ዛሬ ግን ዛሬ ውስጥ ነገ አለ በሚለው ሴንስ ተንቀሳቀስ ነው። ስለዚህም ከነጎዲያ ወይም የሚመጣው ዓመት የሚመጣው 10 ዓመት የምትሆነው ዛሬ አሁን ዛሬ የምታደርጋቸው ወይም ዛሬ የምትላቸው ወይም ዛሬ የምታወጣው ቃል የነገን ህይወቱን ምን ይላል? ያስተካክላል፣ ይመራል፣ ወይንም ደግሞ እንደዚህና እንደዛ ያረጋል። ያስ ተነግር ያለው ሌላ ሶስተኛው የተመለከት ነው ደግሞ ሰሚት ማለት ጉድ ሰሚሽን ኢንቫይሮንመንት ፍጠር። በቃ ለሌላ ሰው ተገዝተክ ወይም ደግሞ እዛ አካባቢ ላይ ያለውን ነገር ኢንቫይሮንመንቱን ፍጠር። መልካም ኢንቫይሮንመንትን መፍጠር ለአንተ በህይወት ይጠቅማል። ስለዚህ መልካም ኢንቫይሮንመንትን በመፍጠር ተጓዝ። አንድ ቦታ ልለቅ ነው ወይ ልተው ነው ወይም እንደዚህ ነው ብለህ ተጣልታ አትለያይ። ምክንያቱም ነገ ህይወትክን አታውቀውምና። ስለዚህ ብዙ አበሻ አይተው እንደሆነ በቃ በመጣላት በመንትን በማለት ምክንያቱም ራዕይ አልባ ነዋ። ጭንቅላቱ የሚያስበው ዛሬን ነጥቆ ዛሬን በልቶ ዛሬን ሰርቆ ዛሬ እንደዚህን ብሎ የማምለጥ ህይወትን ነው እንጂ የሚያስበው ልክ እንደ ራሱ ንብረት እንደ ራሱ ምናምን ነገር አስቦ ነው የሚሄደው። እና ያሳዝነኛል፣ ብዙ ጊዜ ተመልክቻለሁ። በዚህም በቸርች ላይ እንኳን ብዙ እንደዚህ አይነት ነገር አይቻለሁ እና ግርም ይለኛል። ማለት ምን አይነት ራዕይ አልባ የሆነ ሶሳይቲ ውስጥ እንዳለው ይገባኛል። አንድ ነገር ልንገራችሁ፣ በሕያው በእግዚአብሔር ፊት ነው የምላችሁ፣ ራይት ኢንቫይሮንመንትን መፍጠር መልካም ነው። እንዲፈሩክ እንዲንቀጠቀጡ ወይም አንተ ራስህ በእነሱ ላይ ቦስ እንድትሆን ወይንም ደግሞ እዛ ደግሞ እንደዚህ እንደዛ እንድትሆን አይደለም። ኢንቫይሮንመንቱን ፍጠረው፣ መልካም ኢንቫይሮንመንት። ዛሬ የምታያቸው ሰዎች፣ ዛሬ ያገኛቸው ሰዎች የነገ ህይወትን ሰሪዎች ሊሆኑ ይችላሉ። ነገ ትልልቅ ነገሮች የሚያደርጉ ሊሆኑ ይችላሉ። ራይት ኢንቫይሮንመንት መፍጠር ለህይወትህ ይጠቅማል። ይነው አይረሳኝም። በልጆች ሆነን አጋጣሚ ሆኖ እንዴት እንደተረዳሁ አላቅም። ልጅ ሆኜ በጣም ለሰዎች መልካም ነገር በማድረግ አምናለሁ። ስለዚህ ኢንቫይሮንመንቴ ሁል ጊዜ መልካም በሆነ ነገር መዝጋት ነው የምፈልገው። ምንም ነገር መልካም በሆነ መጎዳትም ከሆነ እኔው ተጎድቼ፣ ነገር ግን ኢንቫይሮንመንቱን አስተካክዬ መኖር ነው የማስበው። እና በዚህ ኢንቫይሮንመንቱን አስተካክሎ በመኖር ነገር ላይ ሳስበው አሁን ስመለከተው ዞር ብዬ ከዚህ በፊት መልካም ያደረግኩት ወይም ኢንቫይሮንመንቱን የፈጠርኩላቸው ሰዎች ዛሬ ከኔ ጋር ለመሆን አብረው ለመውጣት አብረው ለመግባት እንደ ወንድምና እንደ እህት ሆኖ ለመሄድ በጣም ቆንጆ ነገር ሰራ። አየህ፣ ኢንቫይሮንመንት መፍጠር ልንገርህ፣ ተጣልተህ ወይም ተለያይተህ ወይም ደግሞ ተጋፍተህ ወይም እንደዚህና እንደዛ ፈጥረህ የምትኖረው ነገሮች ሁሉ ወደፊት አያስኬዱም። ኢንቫይሮንመንቱን ማስተካከል መልካም ነው። ደግሜ እላለሁ፣ ኢንቫይሮንመንቱን ማስተካከል መልካም ነው። የዛሬን አታስብ። ራይ ካለ ነገ አታውቀውም ማን ፊት ላይ እንደሚቆም፣ ማን እጁን እንደሚሰነዝርልህ፣ ማን እጁን አንስቶ ከአንተ ጋር እንደሚደግፍህ አታውቅም። ልንገርህ፣ ዛሬ የናካቸው ሰዎች ነገ ያንተ ቁመናህን የሚያቆሙ ሰዎች ሊሆኑ ይችላሉ። ተመልከት፣
ገንቦን ስትሰራ ማለት ገንቦ ማለት ይሄ ውሃ ማጠራቀሚያ እንስራ ስትሰራ ስትመለከት ትልቅ ናት። ነገር ግን በራሷ ልትቆም አትችልም። ትንንሽ ጠጠሮች ከስር ይቀመጣሉ። ትንንሽ ጠጠሮች ያቆሟታል። የነሱ ጠጠር አለመኖር ግን የሚደንቀው ነገር ክልብስ አርጎ እሷንም ያጠፋታል፣ ያዘችውንም ነገር ባዶ ያደርገዋል። እንግዲያውስ ራይት ኢንቫይሮንመንት ልክ እንደዚህ ነው። ጥቃቅን ነገሮችን መጠበቅ፣ ከሰዎች ጋራ ከሁኔታ ጋራ ጥቃቅን ነገሮችን ኢንቫይሮንመንቱን ማስተካከል ነው። እንደዚህ የሚል ቃል ደስ የሚለኝ ቃል አለ። ብዙዎቻችን ይህንን ቃል ስንሰማ እንደምናቀዋቃለሁ። ነገር ግን ስንረዳው እኔ እንደማስረዳችሁ ላይሆን ይችል ይሆናል ድንገት። እንዲህ የሚል ነው። ሮሜ ምዕራፍ 12 ነው። ቢቻላችሁስ ከሰዎች ሁሉ ጋር በመስማማት በፍቅር በእናንተ በኩል ዲዲዩሲ ኑሮ አይደለም በእናንተ በኩል። ስለዚህ ጉዳዩ ያለው አንተ ጋር ነው ማለት ጉዳዩ ያለው ካንተ ጋር ነው ጨዋታው ያለው በእናንተ በኩል ነው ያለውና በእናንተ በኩል ላይ መንከሳቀስ ጉዳይ ነው። ስለዚህ አንተ በኩል ላይ ምን አለ? ምን በጎ ነገር አለ? ምን መልካም ነገር አለ? ደግሜ ላለው ምን መልካም ነገር አለ? በአንተ በኩል ላይ ነው ጉዳዩ የሚያዘው። በአንተ በኩል ላይ ነው ጉዳዩ ተይዞ ያለው። ስለዚህ አስተዋይ ሰው ኢንቫይሮንመንትን እንግዲህ አስተካከል። ወደ አራተኛው ዛሬ ስንመጣ ደግሞ የሚናገሩን አራተኛው በጣም አስደሳች ነው። ፊድ ዩር ቪዥን ኤቭሪ ዴይ። ይሄ ማለት ምን ማለት ነው? ለራይ ግባት የሚሆኑ ነገሮችን በየቀኑ ሰብስብ። የተሻለ ነገር ከተሰራ ያንን የተሻለ ነገር ተማር። you know አንዳንድ ሰው ድሮ በነበረው አስተሳሰብ ድሮ በነበረው አካሄድ ድሮ በነበረው ምኞት ድሮ በነበረው ምናምን እንቀሳቀሳል። ለዚህ መስለኛል ከውጭ ሀገር ገንዘብ ይዘው ይመጣሉ። ካረብ ሀገር ይሁን ወይንም ደግሞ ከአሜሪካም ይሁን ምናምን ብቻ ከአውሮፓም ይሁን ገንዘብ ይዘው ይመጣሉ። መስራት ነው። ጭንቅላታቸው ድሮ እዚህ ያሉ መስራት ነው ብለው የሚያስቡትን መተው ሊሰሩ ሲያስቡ እነሱና ጊዜው ተለያይተዋል። That's why ከውጭ ሀገር መተው በጣም ከሚደንቀኝ ነገር ከውጭ ሀገር መተው ሰክሲድ ያደረጉ ሰዎችን ስመለከት በጣም በጣት የሚቆጠሩ ሰዎች ናቸው። ኢቭን እንደው አትታዘቡኝና እውነት ላውራ ማለት እኔ በቅንነት ነው ማወራውና ኢቭን እንኳን ቸርች እዚህ ምድር ላይ ከመውጣታቸው በፊት አገልጋይ የነበሩ ሰዎች ሄደው ውጭ ሀገር ላይ ቆይተው ከዛ በኋላ 10 አመት 15 አመት ወይም ደግሞ 9 አመት ቆይተው መተው እዚህ ሀገር ቸርችን መሰረታለን የሚያስፈልገው ጥቂት ገንዘብ ነው ምናም ብለው ይዘው መተው ከዛ በኋላ ቸርች ገንዘብ እዚህ አምጥተው ከዛ ይጀምራሉ። 6 ወር ባልሞላ ጊዜያቸው ውስጥ በቃ ከጨዋታ ወጥተው ተመልሰው ይሄዳሉ። ወይም አመት ሁለት አመት በኋላ ይህ ህዝብ አውሬ ነው ምናምን ብለው ተመልሰው ይሄዳሉ። ያስቀኛል። ለምን? ኢንቫይሮንመንቱን አላወቁትም። ራያቸው የሚንከሳቀሰው ኤቭሪዴይ ፊድ በመታረገው ነው። ከ10 አመት በፊት የምታቀው ህዝብ አሁን ልታገኘው ትፈልጋለህ? ከ10 አመት በፊት የምታቀው ትውልድን አሁን እስከ እሱ ጋር በዛው ቋንቋ ልታወራው ትፈልጋለህ? የማይታሰብ ነው። የማይታለም ነው። ኢቭን እንኳን እኔ አሁን ተነስቼ አውቶቢስ ተራ አሁን የሚያወሩት ቋንቋ ምንድነው የሚያወሩት ብዬ ምሰማ። እንግዲህ አውቶቢስ ተራ ያደገ ልጅ ሆነ እዛ ተንትን ብለ ካድገክ ምን ብለ አሁን ግን ወጥተ ከዛ አሁን ተመልሰበት ገባ የምትሄደው መንገድ በጣም ከባድ ነው የሚሆነው። በቃ ፈርፈረው ይበለዋል። እንግዲያውስ ተመልከተው ኢንቫይሮንመንት ልክ እንደዚህ ነው። አዲስ ኢንቫይሮንመንት ውስጥ ስትገባ ምን አይነት ኢንቫይሮንመንት ነው? ያንን ኢንቫይሮንመንቱን እንዴት አድርገ ነው አጀስት የምታደርገው? ስለዚህ የምትመለከተው ራይን የዚህ ቦታ ነው ማደርገው ራይ ብለ የምታስብ ከሆነ ጥናት አድርግ። ከጥናቱ ቀጥሎ አንተ ውስጥ ያንን እነሱ የሚያወሩትን ቋንቋ እነሱ የሚኖሩትን ኑሮ እነሱ የሚበሉትን የሚጠጡትን የነሱን አይነት ህይወት ለመኖር በቃ መጀመር አለበት። አንተ የምታስበው በአውሮፓ ሂሳብ መተክ አውሮፓ ወይም ደግሞ አሜሪካን ሂሳብ ዌስተርን ሆነክ እዚህ ምድር ላይ በዌስተርን ሂሳብ ለመስራት ነው የምታስበው? አረ ስለፈጠረ ሌባ ህዝብ ነው ወንድሜ፣ ይበላሃል። ወይም ሌባ ባይሆን ሲስተሙ ራሱ አሰቃይቶ ያስወጣሃል። ዳስ ዋይ ብዙዎቹ ከአሜሪካ መተው እዚህ ከስራው ምናምን ጭንቂያቸውን መርሾ ምናምን እናገኘው ሰይጣን አይደለም። በተለይ ክርስቲያኖች
እንትና ክርስቲያን ነው እንትና ክርስቲያን ነው እንትና ክርስቲያን ነው እንትን የሚባለው የመኪና መሸጫ ታቃለ እንትን የሚባለው ምናም ታቃለ አው ክርስቲያኖች ናቸውና ይበሉሃል ይበሉዋል ያው እግዚአብሔር ምስክሬ ነው። ምክንያቱም አንተ የምታስበው በድሮ ክርስትና ሂሳብ ነው። አሁን ያውኑ ክርስቲያኖች ደግሞ ሙዛላ ካዙ ዝምን ዶለው ዲና ላላዳ ዲዲ ተመልከት እውነቱን እናውራ። ክርስቲያን ብዬ እኮ ነው ከሱ ጋር ቢዝነስ ጀምሬ ሙጭልፍ አርጎኝ ሄደ ክርስቲያኑኝ። ምክንያቱም ያውኑን ኢንቫይሮንመንት ክርስትናን አላወቀው ማለት ነው። ኢንቫይሮንመንቱ ሌላ ነው። አማይ ነው ብዬ እኮ ነው የቤተ ክርስቲያን መሪ ነው ብዬ እኮ ነው የሰጠሁት ነገር ግን እንዲህ አረገኝ። አታቃቸው ኢንቫይሮንመንቱ ሌላ ነው። ዩ ሃቭ ቱ ስተዲ። አየ የምትመለከተው በዚህ ምድር ላይ ስትኖር ለራእይ ግባት የሚሆኑ ነገሮች ምክንያቱም ክፋት ይሁን ደግነት ይሁን ግባቶችን ሰብስብ ግባቶቹን ሰብስብ ይጠቅመኛል የምትለው ለራእይክ ለምሳሌ ዕውቀት ነው። ዕውቀትን ሰብስብ እንደ እባብ ብልህ መሆን ነው። ስለዚህ ከነኚህ እባብ ሰዎች መለየት አለብህ። እነኚህ ሰዎች እባብ ናቸውና በየዋነት እንደ እርግብ መተክ እዚህ ብትቀመጥ ይበሉዋል። እባብ ናቸው ይነድፈዋል። ዘንዶች ናቸው ይውጡዋል። ስለዚህ ራእይን ስታስብ ግባቶቹን አስብ። ግባቶቹም ክፉና ደግ ናቸው። ደግም ይላል ግባቶቹ ክፉና ደግ ናቸው። ስለዚህ ምርጫው አንተ ነው። ራእይን ስታስብ ክፉንም ነገር ወቀው። ደግሜ ነግራለሁ ክፉንም ነገር ወቀው። ስንት በቃ አራዊቶች እንዳሉ ይግባክ። ራእይን ሊገሉ የሚፈልጉ ራእይን ሊያግዙ የሚፈልጉ እንዳሉ ሁሉ ሊገሉ የሚፈልጉ ወይም ራእይ የሌላቸው ነገር ግን አንተ ጋር ተንጠልጥለው ዛሬ አርገው በልተው ከመሄዱ ሰዎች አሉ። ስለዚህ ግባቶችን አስብ። ለራእይ ይጠቅሙኛል መተላቸውን አሰብ። ወንድሜ ታላቅ መሆን ትፈልጋለህ? ራእይን ማስፈጸም ትፈልጋለህ? እንደ እርግብ የዋሁን እንደ እባብ ብልህ ሆነ መሄድ አለበት። የዋህነት አያዋጣም። የዋህነት አያስኬድህም። የዋህነት አያሮጥህም። በሱ ብቻ መኖር አትችልም። ራእይ አለኝ ራእይ አለኝ። አዎ ራእይ አለህ። ነገር ግን ለራእይ ግባት የሚሆኑ ምታያቸው አመጾች ምታያቸው ክፎች ምታያቸው ብልጠቶች ምታያቸው ጥበቦች ምታያቸው ዕውቀቶች የክፉ ይሁን የደግ ይሁን ሁሉንም ተማር። ራስን በዛው ስክታት። አለበለዚያ ላይ ጨረቃ ላይ እንዳለ ሰው ነው የምትሆነው። መቆሚያ የለህም። በመንሳፈፍ ነው የምትሄደው። ደግም ይላሉ በመንሳፈፍ ነው የምትሄደው። ተረዳኝ። መንፈሳዊ ዓለም ውስጥ ግባ። ለራእይ ግባ ታውጣ። እለት እለት ተማር። እለት እለት ኔጋቲቭንም ፖዚቲቭንም አጥና። ክብር ከዛ ውስጥ ነው ያለውና stay your blessed God bless you. I'll see you tomorrow morning. I'll continue this teaching anyway.